እግዚአብሔር ይመስገን። ወደ እግዚአብሔር ቃል እንሄዳለን። ተከታታይ ትምህርት እየተማርን ነው። ሰዓቱን እንደምታዩት ነው። ምንም ላደርግ አልችልም። ስለዚህ ደግሞ አንዳንዶቻችሁ ቤታችሁ ሄዳችሁ ምሳችሁ መብላት ትፈልጋላችሁ። በተቻለ መጠን እንግዲህ ሮጠንም ምናልባትም በረንም በሆነው መንገድ የዛሬውን እንደማንም እንጨርሳለን። ተከታታይ ትምህርት ነው። ርዕሱን ታውቃላችሁ። እኔ ነኝ ያለው ዘጸአት ምዕራፍ 3 ቁጥር 14 መነሻችን ነበረ። እግዚአብሔር ለሙሴ ስሜ ነው ብሎ የተናገረው ቃል ያንን ይዘን በአዲስ ኪዳን ያ እኔ ነኝ ብሎ ለሙሴ የተናገረው እኔ ነኝ ብሎ ክሌም ያደረጋል ጌታ ኢየሱስ ክርስቶስ። ከዛም እንደገና ክሌም ከማረጉም አልፎ ዘይቤያዊ በሆነ አነጋገር አምላክነቱን በሚገልጽ ለእኛ ደግሞ አስፈላጊነቱን በሚያሳይ 7 ቃላቶች ከዮሐንስ ወንጌል አምላክነቱ ከተገለጸበት እንደነገረን እናውቃለን። ስንማር ቆይተናል። እነኚህን 7ቱንም ስናይ ነው የቆየ ነው። አሁን ዛሬ ክፍል 9 ነው። ከ7ቱ ደግሞ 5ቱን ተምረን የዛሬው 6ኛው ነው። አንድ ቃል አነብላችኋለሁኝ። ያለፈው ጊዜ እኔ መንገድ እውነት ሕይወት ነኝ ነው ያለው አይደለም? እሱ ምዕራፍ 14 ላይ ነው የሚገኘው። ዛሬ ማነብላችሁ ወደ ኋላ መልሻችሁ ምዕራፍ 11 ላይ ነው። ባለፈው የተማርነው ምዕራፍ 14 ላይ ነው። የዛሬው ምዕራፍ 11 ቁጥር 25 ነው። ለምን ቀድሜ ሄደ ተመለስክ ብትሉኝ ዛሬ ተገቢ ጊዜ ስለሆነ ይሄ ቃል ለዛሬ ቢሆን ያመቻል ብዬ ነው። ግን የሰዓት እጥረት ስላለን በተቻለ መጠን ቶሎ አንዳንድ ነገር ተነጋግረን እንጨርሳለን። እንነሳና ከእግዚአብሔር ቃል እናነባለን። ቁጥር 25 ምዕራፍ 11 ዮሐንስ ወንጌል ቁጥር 25 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እስቲ አንድ ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት ይሆናል አለ። እንጸልያለን። እግዚአብሔር ሆይ እናመሰግናለን ስለ ቃልህ። ጌታ ሆይ በዚህን ሰዓት ከቃልህ እንድታስተምረን። ጌታ ሆይ አንተ በአጭር ጊዜ ሐሳብህን መናገር ማስረዳት የምትችል ነህና ጌታ ሆይ እኔ ከምናገረው በላይ በዚህ ባለን ጊዜ ይህንን ያነበብነውን ጥቅስ ጌታ ሆይ ገብቶን ተረድተን ማንነትህን አውቀን ከዚህ እንድንወጣ እንዲሆን እርዳን በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ያው የፋሲካን በዓል እያከበሩ ነው ኢትዮጵያ ውስጥ። እኛም እዚህ ይኸው እያከበርን ነው። እና ፋሲካ ኦሪጂናሊ ያው ከምንማረው ትምህርት ጋር ግንኙነት እንዳለው ታውቃላችሁ። በቁርቋጦ አጠገብ ከሚነደው ቁርቋጦ አጠገብ እግዚአብሔር ሙሴን አናገረው። ስሙንም ነገረው። እኔ ነኝ አለው። እኔ ነኝ ልኮኛል በላቸው ብሎ ወዴት ላከው? ወደ ግብፅ። በግብፅ እነማን ይኖሩ ነበረ? እስራኤላውያን ከአራት መቶ ዓመት በላይ ለሆነ ጊዜ በባርነት ይኖሩ ነበር። እንደውም የሕዝቤን ጩኸት ሰምቼ መጣሁ ነው ያለው እግዚአብሔር። ሙሴ በእግዚአብሔር ተልኮ ግብፅ ሄደ። ሰፊ ነው ሐተታው። የሆነውን ሁሉ ታውቃላችሁ። ፈርዖን አለቅም ብሎ እግዚአብሔር ያደረገውን ታምራት ሁሉ ታስታውሳላችሁ። በመጨረሻው ቀን ምን ሆነ? እያንዳንዱ እስራኤላዊ ወይም ዕብራውያኖች ምን አደረጉ? ጠቦት ወሰዱ። ለየቤታቸው አይደለም እንዴ? አረዱ። ደሙን በመቃናቸው ላይ ቀቡ እና ስጋውን በሉ። አይደለም? ሁሉም ተዘጋጅተው፣ ሁሉም ለመነሳት ለመውጣት ከባርነት ነፃ ለመውጣት ተዘጋጅተው በሉ። የዛን ሌሊት የሞት መልአክ በግብፅ አገር ተመላለሰ።
ደሙን ሲያይ ደሙ ያለበትን ቤት ሁሉ ምን አደረገ? አለፈ። pass over አረገ። ነገር ግን ደሙ የሌለበት ቤት ውስጥ ያሉትን የግብጻውያንን የበኩር ልጅ ሁሉ ገደለ። ዴዛኑ ለሊት እስራኤላውያን ነጻ ወጡ። ስለዚህ ፋሲካ ምንድነው ብትሉ ከባርነት ነጻ የወጡበት ያለ ነገሩ አሁን በክርስትና አይደለም በብሉይም ያለ በዓል ነው እና ነጻ የወጡበት በዓል ነው። እግዚአብሔር በየዓመቱ ይሄንን ነጻ የወጡበትን ቀን እንዲያከብሩ አደረጋቸው። ይሄ የነጻነት ቀን ጌታ ኢየሱስ ክርስቶስ መጥቶ ለሚያደርገው ጥላ ነበር። ጥላ ነው በአዲስ ኪዳን ለሚሆነው ነገር ጥላ ነው። ጌታ ኢየሱስ ክርስቶስም ደግሞ ወደዚህ ዓለም መጥቶ ከተመላለሰ በኋላ ዓለምን የዓለምን ሕዝብ ሁሉ ነጻ ለማውጣት በቀራንዮ መስቀል ላይ የተሰቀለው ደሙን ያፈሰሰው የሞተው የተቀበረው በሶስተኛውም ቀን የተነሳው ልክ በዚህ በዓል ላይ ነው። ምክንያቱም በዓሉ ለርሱ ጥላ ነበር በዚህ ጊዜ ነው ማለት ነው። እና ይህንን ቃል ጌታ ተናገረ። የተናገረው ለማርታ ነው። ምዕራፍ 11 ቁጥር 25 ላይ ያለውን እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። መቼ ተናገረ የሚለውን ምናልባት ጊዜ ካለ መጨረሻ ላይ አንዳንዶችን ጥቅስ እናያለን። አልዓዛር ሞቶ ባለበት ጊዜ መልእክት ልከውበታል። ቶሎ አልመጣም፣ ዘገየ። አልዓዛር ሞተ። አራተኛው ቀን ላይ ነው ጌታ ኢየሱስ ክርስቶስ ዘግይቶ የመጣው። ማርታ መጣ፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ አይሞትም ነበር፣ አንተ ብትኖር ኖሮ ወንድሜ አይሞትም ብላ ስትለው ወንድምሽ ይነሳል አላት። አልገባትም። እሷ ወደ ዶክትሪን ሄደች። አይሁዳዊ ሁሉ በትንሣኤ ያምናል፣ ምክንያቱም ብሉይ ኪዳን ትንሣኤ እንዳለ ያስተምራል። በተለይም ፈሪሳውያን ከሰዱቃውያን በስተቀር አይሁዳዊ በሙሉ በተለይም ወግ አጥባቆቹ ፈሪሳውያን በትንሣኤ ያምናሉ። የኃጢአተኞችም የጻድቃንም ትንሣኤ እንዳለ ያምናሉ። ወደዛ ሄደች። አንድ ቀን ወንድሜ የትንሣኤ ቀን እንደሚነሳ አውቃለሁ ስትል ጊዜ እሷ ወደ ዶክትሪን ስትገባ አይገባሽም እንዲህ እኔ እኮ ማወራ ወደፊት ስለሚሆን ትንሣኤ አይደለም። እኔ ራሴ ትንሣኤ ነኝ፣ እኔ ሕይወት ነኝ። ስለዚህ በሌላ መንገድ ኢየሱስ ያለው በሙሉ ትንሣኤ አግኝቷል ማለት ነው። እዚህ እንኳን ያላችሁ ከወተረስ ትንሣኤ ባታገኙ ኖሮ አትገኙም። አንብቡት መጽሐፍ ቅዱሳችሁን እና ትንሣኤ አግኝተን ነው የሞተው ሕይወታችን። በኃጢአት ምክንያት ምን ነበር? ሙታን ነበር። ጌታን በማግኘታችን ግን ትንሣኤ አገኘን፣ አዲስ ሕይወት አገኘን። በጌታ አዲስ ሰው መሆን ቻል። እዚህ የተገኘ ነው ለዚህ ነው። እና እንደዚህ ብሎ አላት፣ ትንሣኤ ማለት እኔ ነኝ፣ ሕይወት ማለት እኔ ነኝ። ወደፊት የሚሆን አንድ ነገር ማለት አይደለም። እንደዛ እንዳታስቡ። ማርያም ያሰበችው እንደሱ ነው። ትንሣኤ ማለት እኔ ራሴ ነኝ፣ የእኔ ራሴ ስም ነው አላት። ልክ ምዕራፍ አራት ላይ ለዛች ለሳምራዊቷ ሴት ካላት የተለየ አይደለም። ሳምራዊቷ ሴት እንዴት ያለ እድል ገጥሟት ነበረ! በረከቷ ፊቷ ነበረ። ጌታ ኢየሱስ ክርስቶስ በያዕቆብ ጉድጓድ አጠገብ ያናግራት እንደነበረ ታውቃላችሁ። ሲያናግራት ብዙ ከተወያዩ በኋላ በረከቷን ሁሉ ወደ ሌላ ቀን አስተላለፈችው። ምን አለች? ትዝ ይላችኋል፣ መሲህ እንደሚመጣ እናውቃለን፣ ክርስቶስ የሚባል ይመጣል። የዛን ጊዜ እሱ ሲመጣ በቃ ያው በረከት ነው፣ ሁሉ ነገር ነው። የምትመኘው ነገር ሁሉ የሚሆንበት መልካም ጊዜ ክርስቶስ ሲመጣ እንደሚሆን ነገራት። የዛን ጊዜ ምን አላት? የማናግርሽ እኔ ነኝ። ለምን ወደፊት ነገሩን ትገፊዋለሽ? እኔ ነኝ፣ እኔ ነኝ። አናሁ አላት፣ እኔ ነኝ። አኒሁ ማለት ነው እና አያም ሂ አኒ የሽዋ ሀማሽያክ አላት። እኔ ነኝ የማናግርሽ፣ እኔ ነኝ። ማርታም ያደረገችው እንደዚህ ነው። የገባት
ወደፊት ትንሣኤ አለ፣ ወንድሜ የሚነሳል፣ የሞቱ ሁሉ ይነሳሉ ወደፊት ብላለች። ጌታ ግን ትንሣኤ ማለት እኔ ነኝ። አንድ ኢቨንት አይደለም። ትንሣኤ የእኔ ስም ነው፣ የእኔ ማንነት ነው። ኢሴንስ ስንቶቻችሁ እንደሚገባቸው አላውቅም። የክርስቶስ ማንነት ነው ይሄ ትንሣኤ እና ህይወት። ሶስት ነገሮች ከነገራት ቃል ውስጥ ላውጣላችሁ እና ከዛ በኋላ በምንችለው መጠን አንዳንዱን እንነጋገራለን። አንደኛ ትንሣኤ የሚባል ነገር አለ። መጽሐፍ ቅዱስ ያስተምራል ትንሣኤ አለ። ከዚህ በፊት የሞቱ ተነስተው እንደገና ለመሞት የተነሱ አሉ፣ አላዛርን ጨምሮ ሌሎችም በብሉይ ኪዳንም በአዲስ ኪዳንም የሆነ አለ። እሱ ሳይሆን ትንሣኤ ማለት ተነስተው እንደገና ለመሞት ሳይሆን ለመኖር ሰዎች ሁሉ የሚነሱበት ጊዜ እንዳለ መጽሐፍ ቅዱስ ያስተምራል። የክርስቲያኖች ትንሣኤ አለ፣ የአማኞች ትንሣኤ አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው እንደገና ደግሞ ወይም አንደኛ ተሰሎንቄ ምዕራፍ 4 ላይ እንዳለው ማለት ነው። እንደገናም ሌላም ትንሣኤ አለ። የብሉይ ኪዳን ቅዱሳን ትንሣኤ አለ፣ መጽሐፍ ቅዱስ ይህን ያስተምራል። የብሉይ ኪዳን ቅዱሳን ሁሉ እንደገና ስንት ዓመት ነው? ስንት ሺህ ዓመት ነው ከሞቱ? ግን ያ ይኖሩበት የነበረው አካል እንደሚነሳና ያ ሆነው ከክርስቲያኖች ጋራ በክርስቶስ የሺህ ዓመት መንግሥት ውስጥ እንደሚኖሩ አስተምሬያቸዋለሁኝ። በመከራው ዘመን የሚሞቱም አምነው የሚሞቱ አሉ። ሐሰተኛው ክርስቶስ የሚገላቸው ብዙዎች አሉ። የእነሱም ትንሣኤ አለ። መጽሐፍ ቅዱስ ይህም ትንሣኤ እንዳለ ያስተምራል። በመጨረሻ ከሺው ዓመት መጨረሻ በኋላ ደግሞ የኃጢአተኞች አንድ ትንሣኤ፣ ለኃጢአተኞች አንድ ትንሣኤ ብቻ ተነስተው ለዘላለም ይኖራሉ። ግን ኑሮ አይባልም፣ ኑሮ አይደለም። የዘላለም ኩነኔ እሳት ውስጥ የሚኖሩበት ጊዜ እንዳለ መጽሐፍ ቅዱስ ያስተምራል። ያ አለ፣ የታወቀ ነው። ጌታ ግን የሚለው ምንድን ነው? እኔ ራሴ ሕይወት ነኝ፣ እኔ ራሴ ትንሣኤ ነኝ ነው የሚለው። እና የወደፊት ጉዳይ አይደለም፣ የእኔ ማንነት ነው፣ ስሜ ነው። እና ትንሣኤ ከመኖሩ በፊት መኖር አይጀምርም። እኛም በዚሁ አይነት መንገድ እንደኖርን ነግሬያቸዋለሁኝ። በመንፈሳዊ ሕይወታችን አዳም ኃጢአት ሲያደርግ መንፈሳዊ ሞት ሞተ፣ ከእግዚአብሔር የተለየ ሆነ። ቀጥሎ በአካል ደግሞ ሞተ። ያወረሰን ሞት ነው። ከእሱ የተወለደ ሁሉ በኃጢአት ነው። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ኤፌሶን ምዕራፍ 2 ቁጥር 1-5 ላይ እንደሚያስተምረውም በኃጢአታችንና በበደላችን ሙታን ነበርን፣ ትንሣኤ ስላገኘን ነው አሁን በክርስቶስ የምንኖረው። መጽሐፍም ልጁ ያለው ሕይወት አለው ይላል፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ። የሐዋርያት ሥራ ላይም ደግሞ እንደምናነበው ምዕራፍ 17 ቁጥር 28 ላይ በእርሱ ሕያዋንን እንኖራለን እንንቀሳቀሳለን ይላል። ሕያውነት ያገኘ ነው በእሱ ነው። አሁን ይሄ ጥቅስ ምዕራፍ 11 ቁጥር 25 እንግዲህ ጌታ ኢየሱስ ክርስቶስ ትንሣኤ እንደሆነ ነው የሚነግረን። እኔ ራሴ ትንሣኤ ነኝ፣ ወደፊት የሞቱ ይነሳሉ። ግን ያ አይደለም። እኔ ራሴ ሕይወት ነኝ፣ አሁን ለሚያገኙኝ ሕይወት ነኝ። እርሱን ያገኘ ሕይወት አለው፣ ልጁ ያለው ሕይወት አለው። ቅድም ጠቅሼላቸዋለሁ ከአንደኛ ዮሐንስ መልእክት። ትንሣኤ ማለት አዲስ ኪዳን በተጻፈበት የግሪክ ቃል ትርጉሙን ልስጣችሁ። አናስታሲስ ትርጉሙ ስታንዲንግ አፕ አጌን ራይዚንግ አፕ ፍሮም ዴዝ ማለት ነው። ምን ማለት ነው? በድን የሆነ በቃ የተኛ የቀረ እንደገና ብድግ ሲል ማለት ነው። የሞተ ሲነሳ ማለት ነው። አሁን ክርስቶስ የሚያደርገው ነገር ብቻ አይደለም ይሄ፣ እርሱ ራሱ ሞት ይዞ ሊያቆየው አልቻለም። ያልቻለበት ምክንያት ትንሣኤ ነው። እሱ ለጊዜው በሰዎች ፈቃድ ውስጥ ራሱን አዋለ፣ ግን ትንሣኤ ስለሆነ ሞት ይዞት ሊቆይ አልቻለም።
እሱ ራሱን ብቻ አይደለም ክርስቶስና ሞት ወይ ሙታን ፊት ለፊት በተገናኙበት ቦታ ሁሉ ትንሣኤ ሆኗል። ታውቃላችሁ መጽሐፍ ቅዱስ ሶስት ሬከርድ ያደረገ ሶስት ጊዜ ይህንን ነገር ሬከርድ አድርጎታል። ሀ የመበለቲቱ ልጅ አንድ ቀን ክርስቶስ ናይን ወደምትባል ከተማ ይሄድ ነበር። ወደ ከተማይቱ ሊገባ ሲሆን ክርስቶስ የሚል አሁን ትንሣኤ ይበሉት ትንሣኤ ሕይወት የሆነው ስሙ ነው፣ ራሱ ነው፣ ማንነቱ ነው፣ ኢሴንሱ ነው። አሁን አንዲት ሴት ከናይን ከተማ ልጇ ሞቶ ይዘው ለቀስተኛ ሁሉ ተሰብስቦ በቃሬዛ ይዘው የሄዱ ነበር። አየ ክርስቶስ ሄደና ምን አደረገ? ቃሬዛውን ነካው ይላል። ከዛ በኋላ ቃሬዛውን የተሸከሙ ቆሙ። ሲቆሙ አንተ ጎበዝ ተነሳ አለው። ሰውየው ተነሳ፣ ይናገርም ጀመር። ለቅሶ ነበረ። ክርስቶስ ወደ ጭብጨባ፣ ወደ እልልታ፣ ወደ ደስታ ለወጠው ማለት ነው። ምክንያቱም ሞት በፊቱ ሊቆም አይችልም። ሌላ ጊዜ የኢያሪዮስ ልጅ ኢያሪዮስን ታውቁታላችሁ፣ የምኩራብ አለቃ ነበር። ሉቃስ 8 ላይ ታገኙታላችሁ። ቅድም የነገርኳችሁን ሉቃስ 7 ላይ ታገኙታላችሁ ከቁጥር 11 እስከ 18። አሁን ልጁ ታማ ነበርና አንዲት ልጅ ነች ያለችው እና ታማ መጣ። በቃ ቃል እንዲልክ እንዲፈውስለት ሁሉ ነበረ ምኞቱ። ክርስቶስ እያጽናናው እየመጡ ሳለ ወደ ቤት ሄዶ ሊጸልይላት ለልጅቷ፣ እንደውም አታልፈው መሲሁን ሞታለች ልጅ ብሎ መርዶ ነጋሪ መጣና መንገድ ላይ ነገረው። ክርስቶስ ግን ኢያሪዮስን አይዞ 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 ግድ የለም ይሄን እንዲ ያለ ክፉ ሪፖርት አትስማ አለው። እንደ ማንም ገቡ። ለቀስተኛው ተሰብስቦ ይላል ሁሉን አስወጣ። አባትየውን ብቻ ይዞ እሱ እንዲሆነው ገቡና ምን አላት? ታቢታ ቁሚ አላት። ምን ማለት ነው? አንቺ ልጅ ተነሽ አላት። ተነሳች አይደለም? እሷም ደግሞ መናገርም ምንም ማድረግ ጀመረች ማለት ነው። ሞት ትንሣኤ የሆነውን ሲያገኝ መቆም አይችልም። ሌላው እዚህ ምዕራፍ 11 ቁጥር 25 ላይ ያለው የአላዛር መነሳት ነው። ያውም ከሞተ አራት ቀን የሆነው በኋላ ጊዜ ካለን እናየዋለን። ጊዜያችን እየሄደ ነው። አንድ ምሳሌ ግን ልስታችሁ፣ እውነተኛ ታሪክ ነው። ዴል ሙዲ አንድ ቀን ሰዎች ጋበዟቸው አንድ ለቅሶ ላይ፣ የልዩ ፕሮግራም ላይ፣ የሽኝት ፕሮግራም ላይ፣ ሬሳ ያለበት ቦታ የለቅሶ ወይም የፊኑራል ስብከት እንዲሰብኩ። በቃ ምን ልስበክ? ክርስቶስ ለቅሶ ላይ ተገኝቶ ሰዎችን ለማጽናናት የሰበከው ነገር ካለ እሱን ነው መስበክ የምፈልግ ብሎ ዴል ሙዲ አራቱን ወንጌል ሲያገላበጥ ክርስቶስ ለቅሶ ቦታ ተገኝቶ የተናገረው አንድም ለስብከት የሚጠቀስ ነገር የለም። ለምን ይመስላችኋል? እሱ በተገኘበት ቦታ ሁሉ ትንሣኤ ነው የሆነው። አዎ፣ ምክንያቱም እሱ ትንሣኤ ነው። አዎ፣ አንድም አጡ። ሰውየው ፈልጌ አጣዋሉ። ክርስቶስ በተገኘበት ሙታን ተነስተዋል ማለት ነው። ክርስቶስ ለማርታ የነገራት ታዲያ እኔ ትንሣኤ ነኝ፣ ሕይወት ነኝ። ቃሉ እንደውም ሲጀምር ዮሐንስ ወንጌል ነግሬያቸዋለሁ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል ምዕራፍ 1 ቁጥር 4 ላይ። አዲስ ሕይወት ዳግም ልደትም አግኝተን ሕያው መሆን የቻልነው እሱ ትንሣኤ ስለሆነ ነው። ዮሐንስ ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ኢየሱስን ማግኘት ያለፈው ሳምንት በሰፊው አስተምሬያችኋለሁ። የዘላለም ሕይወት የእግዚአብሔር ሕይወት የሆነውን ዘዌ ማግኘት ነው። ግሪኮች ሶስት ቃላት እንዳላቸው አስተምሬያቸዋለሁ። አንደኛው ቢዮስ ነው፣ ፊዚካል ላይፍ እና ባዮሎጂ የሚለው ቃል ከዛ የመጣ ነው። ሁለተኛው ሱኬ ነው። ሱኬ ያው ነፍስ ማለት ነው። ስለዚህ ሶስት ቃል ያላቸው፣ አራተኛው ግን ዘዌ ነው፣ የእግዚአብሔር ሕይወት ነው።
ክርስቶስ ለኛ የሰጠው ዘወይ ነው። ዘወይ የዘላለም ህይወት ሰጠን ማለት ነው። ደግሞም ይሄንን ትምህርት سنማር ተመልከቱ። ሰባቱንም ዘይባዊ ቃላት የተናገረበት ቦታ ላይ ብታዩ አብዛኛዎቹ ህይወት ዘወይ የሚለው ቃል አብረው አለ። ላስታውሳችሁ ዮሐንስ ምዕራፍ 6 ላይ ተመልክተናል የመጀመሪያውን እኔ እንጀራ ነኝ ነው ያለው ወይስ ምን አይነት እንጀራ ነው? የህይወት እንጀራ ነው። ዘወይ ነው። እሱን ማግኘት እሱን መመገብ ህይወትን ማግኘት ነው። ምዕራፍ 8 ላይ ሄደን ሌላ አይተናል። ብርሃን ነኝ አለ። ምንድን ነው ያለው? እኔ የህይወት ብርሃን ነኝ። ሁሉ ጊዜ ህይወት አለበት። እንደገና ምዕራፍ 10 ላይ አይተናል መልካም እረኛ እንደሆነ። መልካም እረኛ ብቻ አይደለም ያለው። ምንድን ነው ያለው? እኔ የበጎች እረኛ ነኝ። መልካም እረኛ ነፍሱን ለበጎቹ ያኖራል። ይሄ ነፍሱን የሚለው ቃል እንግሊዘኛውን ተመልከቱ። ላይፍ ነው የሚለው። ህይወት ጋር የተያያዘ ነው። በተናገረበት ቦታ ሁሉ ዮዳኛው ሁለት ሳምንት የተማርነውን ቃል አስቡ። ዮሐንስ ምዕራፍ 14 ቁጥር 6 እኔ መንገድ ህይወት እውነት ከደም ተከተሉ መንገድ እውነት ህይወት ነው የተጻፈው። እንደዛ ነው የተማርነውን በዛ ዝርዝር መሰረት ነው። ዛሬም ያለውን ተመልከቱ። ትንሳኤ ህይወት እኔ ነኝ ብሎ አለ ጳውሎስ። ስለ ራሱ ሲናገር ክርስቶስ ለኔ ምንድነው አለ ፊልጵስዩስ ምዕራፍ 1 ቁጥር 1 ህይወት ነው። በቃ ክርስቶስ ማለት ህይወት ነው። ለቆላሲያስ ሰዎች ሲጽፍ ምዕራፍ 3 ላይ ሄዳችሁ ማየት ትችላላችሁ ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ይላል። ክርስቶስ ህይወታችን ነው። ሶስተኛ እኔ ነኝ ያለው ሰባት ጊዜ በተናገረበት ቃል ውስጥ በአብዛኛዎቹ አይተናል። የጨመረው ነገር አለ። ምን ይመስላችኋል? ልብ ብላችሁ ብታዩ whosoever የሚል ቃል ጨምሯል። ሰው ውሳኔ ቢያደርግ ቢያምን ቢከተል ይሄና ያንን ቢያደርግ የሚል ማለት ነው። ተመልከቱ ምዕራፍ 8 ቁጥር 12 ላይ እኔ ዓለም ብርሃን ነኝ የሚከተለኝ ምንድን ነው ያለው? whosoever ነው አይደለም እንዴ? የሚከተለኝ የህይወት ብርሃን ይሆንለታል። 19 ላይ በሩን እኔኝ አለ በእኔ የሚገባ ቢኖር ይድናል ይገባል ይወጣል መሰማሪያም ያገኛል። whosoever ነው። አሁን ደግሞ ተመልከቱ እኔ ትንሣኤና ህይወት ነኝ። በቃ የሚያምንብኝ ነው አይደለም እንዴ? የሚያምንብኝ ነው ቢሞት እንኳን ያው ይሆናል። ስለዚህ ክርስቶስ እኔ ነኝ ያለው የሚያደርገው ነገር ላመኑትም ማለት ነው። አሁን በህይወት ይያሉ መንፈሳዊ ትንሳኤ ሰጥቶ በኋላም አማኞችን ማስነሳት ይችላል። ቀደም እንዳልኩት ማንነቱን መግለጹ ነው። ሁለተኛም በዚህ ትምህርት ጊዜ ሁሉ እንደነገርኳችሁ እነኚህን ዘይባዊ ቃላቶች ጨምሮ እኔ ነኝ የሚለውን ያህዌ መሆኑን የሚያሳስበውን ቃል ሲናገር አምላክ መሆኑን አኒሁ መሆኑን አናሁ ያለው ኢጎአይሚ ያለው በግሪክ ሃሼም ወይንም ደግሞ አምላክነቱን ያህዌነቱን ያረጋገጠበት ቃል ነው። ትንሣኤና ህይወት ነኝ ብሏል። አላዛርን በሞት ከሞት ባስነሳበት ምዕራፍ ነው የተናገረው። የሞቱትን ማስነሳ ስልጣን የማን ነው? የእግዚአብሔር ነው አይደለም እንዴ? እግዚአብሔር ካልሆነ በስተቀር ያ ስልጣን የለውም። አይ ነው ይሄን ጊዜ እገሌስ አስነስተው የለም እገሌስ አስነስተው የለም ትሉኝ ይሆናል። በኋላ መጣላችኋለሁ። እነሱ በራሳቸው ስልጣን አይደለም እንዴ? ያስነሳው ማን ነው? እግዚአብሔር ነው። ኤው አንደኛ ሳሙኤል 2:6 እግዚአብሔር ይገድላል ያድናልም ወደ ሲኦል ያወርዳል ያወጣል ያስነሳል ማለት ነው። ትንሳኤ ማድረግ የሚችል እሱ ነው። ስልጣን ያለው እሱ ነው። አንድ ጥቅስ ልጨምርላችሁ።
ዘዳግም 32 37 አሁንም ብቻዬን እንደሆንኩ ከኔም በቀር አምላክ እንደሌለ ይው እኔ ገድላለሁ አድናለሁ እመታለሁ ፈውሳለሁ ከጄ የሚያድን የለም የመግደልም የማንሳትም ስልጣን የማን ነው የያህዌ ነው ጌታ ኢየሱስ ግን ማን ነው ከስላሴ አካል አንዱ ሶስተኛው አካል ሁለተኛው አካል አክቹአሊ በቀደም ተከተል ነው አብ ወልድ መንፈስ ቅዱስ ነው የምንለው አይደለም ስለዚህ አምላክ ከመሆኑ የተነሳ የሞተ የማስነሳት ችሎታ አለው ስሙት እንስማው ዮሐንስ 5:21 ላይ ሲናገር አብ ሙታን እንደሚያስነሳ ህይወትም እንደሚሰጣቸው እንዲሁ ወልድ ደግሞ እኔ ማለቱ ነው ወልድ ደግሞ ለሚወዳቸው ህይወትን ይሰጣቸዋል ትንሳኤ ማድረግ ይችላል ስልጣን የሱ ነው ትንሳኤነቱን ሞቶ ከተነሳ በኋላ አይደለም ያረጋግጠው ሳይሞትም he is the author of resurrection የትንሳኤ ጌታ ነው አይደለም እንዴ ጌታችን ኢየሱስ ክርስቶስ ምክንያቱም እሱ አምላክ ነው አራተኛ ነጥብ ልንገራችሁ የራሱም ትንሳኤ ባለቤት ነው የክርስቶስ ትንሳኤ ውስጥ አብም ወልድም መንፈስ ቅዱስም ስለማይለያዩ ስለዚህ እሱ ወልድ ነው መንፈስ ቅዱስና አብ ቦታ እንዳላቸው አንዳንድ ጊዜ እንሰማለን አዎ አንዱ ያደረገው ሁሉ ጊዜ ሌላው እንዳደረገው ነው እሱ እንዳለ ሆኖ ግን ጌታ ኢየሱስ ክርስቶስ የራሱ ትንሳኤም ባለቤት ነው ምክንያቱም እሱ ማንነቱ ነው ከመስቀሉ በፊት የተናገረውን ልንገራችሁ ከመሞቱ በፊት ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 17 18 ነፍሴን ደግሞ አስነሳት ዘንድ አኖራለሁ ማን ነው ሰው ነው የሚያደርግለት የገደሉትስ ሰዎች ከሱ በላይ ኃይልና ስልጣን ስላላቸው ነው ወይስ በፈቃዱ ነው በፈቃዱ ነው አይደለም እንዴ ነፍሴን አነሳት ዘንድ አኖራለሁ አነሳት ዘንድ ያነሱኝ ዘንድ ነው የሚለው ራሱ ትንሳኤ ነው ይሄን ልብ ብላችሁ ወቁ አብ ይወደኛል እኔ በፈቃዴ አኖራታለሁ እንጂ ከኔ ማንንም አይወስዳትም ላኖራ ስልጣን አለኝ በፈቃዱ ነው ደግሞም ላስነሳትም ስልጣን አለኝ ወዶ ነው ፈቅዶ ነው ትንሳኤ ስልጣኑ ነው ራሱ ነው ከሙታን መካከል ሞተው ከሚያውቁትስ ለመጀመሪያ ጊዜ በራሱ ስልጣን የተነሳ ኢየሱስ ብቻ ነው ሌላ ሰው የለም ማን በራሱ ስልጣን ከሞት የተነሳ እሱ ነው ሌሎች ተነስተው የለም ወይ አዎ ያስነሱም አሉ የተነሱም አሉ ብሉይ ኤልያስ አድርጓል ኤልሳ አድርጓል ከነኝ ከሁለቱ አንዱ ደግሞ ሞቶ ሲቀበሩ ሬሳቸው ሄዶ የሆነ መቃብር ውስጥ የነበረ ሬሳ ሲነካ ያ ሬሳ ተነስተዋል አይደለም እንዴ ግን እነሱ ናቸው ያደረጉት አይደለም በራሱ ስልጣን ያስነሳም የተነሳም የለም አዲስ ኪዳን ነው ክርስቶስ አስነሳቸው ሌላ ኦኬ ጳውሎስ አስነስቷል እንዳትረሱ አዎ ጴጥሮስስ አስነስቷል አዎ ዶርካ ሞታ ነበር ታዚላቸዋል ግን በራሳቸው ስልጣን የተነሱ የሉ ያስነሱም የሉ ጌታ ኢየሱስ ክርስቶስ ግን እኔንኝ ያለው ስለሆነ ከነኚህ የሱ ትንሳኤ አሁን ዛሬ የምናከብረው በዓሉ ከሌሎች የሚለዩበት ሁለት ምክንያቶች ልስታችሁ አንደኛ በብሉይ ሆነ በአዲስ ኪዳን በራሳቸው ስልጣን አልተነሱ ሁሉም ያው እግዚአብሔር ነው ያንን መነሳት የሰጣቸው ማለት ነው ያስነሱትም በእግዚአብሔር ስም ነው በራሳቸው አይደለም አንቺም ተነሽም የራሳቸው ስልጣን የላቸውም ማለት ነው በራሱ ስልጣን የተነሳ እኔ ነኝ ያለው ክርስቶስ ብቻ ነው ለዚህ ነው ሐዋርያት በሚጽፉበት ጊዜ ጳውሎስ የቆሮንቶስን መልእክት ሲጽፍ ምዕራፍ 15 አንደኛ ቆሮንቶስ ቁጥር 20 ተመልከቱ አሁን ግን ክርስቶስ ላንቀላፉት ለሞቱት ማለት ነው
በኩራት ሆኖ ከሙታን ተነስተዋል ይላል። በሌላ ቃል ለመጀመሪያ እሱ ተነስተዋል ከሞቱት መካከል በራሱ ስልጣን ለመጀመሪያ ጊዜ ተነሳ ክርስቶስ ብቻ ነው ማለት ነው። በኩር ነው። በኋላ እኛም ትንሣኤ ኖረናል፣ ግን እሱ በኩር ነው፣ የመጀመሪያው ነው። ሁለተኛው ልዩነት እነኚህ የተነሱት በሙሉ በብሉይም በአዲስ ኪዳን ተመልሰው ደግሞ ሞተዋል። ክርስቶስ ግን አሁን ሲነሳ ተመልሰው ለመሞት ነው? አይሞትም። የከበረውን አካል የለበሰው በአምላክነቱ ነው። የስ ፍጹም አምላክ ፍጹም ሰው ነው። በፊትም ከመስቀል በፊትም ከመስቀል በኋላም ይሄ የክርስትና መሠረታዊ እምነት ነው። ግን አሁን በአምላክነቱ ክብር ነው ያለው። የከበረ አካል ነው የለበሰው። ብዙዎቻችን ትንሣኤ መሆኑን ረስተን አሁን ስለ ትንሣኤ ፋሲካን ስትናስ የምታስቡት እንዴት ነው? ክርስቶስ መውጣት ስለማይችል የሆኑ መላኮች መጡና ድንጋዩን አንከባለው እርዳኝ ተባብለው ከፈቱለት፣ እሱ ደግሞ ወጣ በእርዳታ አይደለም? እንደዛ ነው የምታስቡት ነው? ድንጋዩ እኮ የተከፈተው ለክርስቶስ እንዲወጣ አይደለም። ምስክር የሚሆኑት እነ ጴጥሮስ ሴቶች ሁሉ ገብተው መነሳቱን ያረጋግጡት ማየት እንዲችሉ ነው። ቢዘጋ ኖሮ መግባት ይችላሉ? አይችሉም። የተከፈተው እሱ እንዲወጣ አይደለም። እሱማ በተዘጋው ውስጥ ሹልክ ብሎ መውጣት ይችላል። ለምን? የለበሰው የከበረ አካል ነው። ካልገባችሁ እንደገና ሌላ ጊዜ ከትንሣኤው በኋላ ደቀ መዛሙርት ሁሉ ተሰብስበው አንድ ቤት ጣራው ከላይ ተከድኗል፣ በሩ ሁሉ ተዘግቷል፣ ግድግዳው የሚሞከር አይደለም ዝግ ነው። በመካከላቸው ክርስቶስ መጣና ሰላም ለእናንተ ይሁን አላቸው። እንዴት ገባ? የከበረ አካል ስላለው ነው። ስለዚህ ያ ድንጋይ የተንከባለለው ምስክር የሚሆኑ ገብተው መነሳቱን እንዲያዩ ነው እንጂ ለእሱ አይደለም። እሱ የከበረ አካል ነው ያለው፣ መውጣት የሚችል ነው። ሌላ ደግሞ ገብተው ምንድን ነው ያዩት? ተመልከቱ። ምን ነበረ ያዩት? የተኛበት ቦታ ጨርቁ የተጠቀለለበት ጨርቅ እንዳለ ቁጭ ብሏል። ይኸው ጨርቁ አልተበጣጠሰም። አላዛርን እንኳን ምንድን ነው ያለው? ፍቱት ነው ያለው አይደለም? ተብትበው ነው የሚገንዙት። እንዳለ ውልቅ እንዳለ ቁጭ ብሏል እኮ አይደለም እንዴ? ቁጭ ብሏል። ለምን? የከበረ አምላክ ነው እሱ። ትንሣኤ ነው፣ የትንሣኤው አምላክ ነው ማለት ነው። ስለዚህ እኔ ትንሣኤ ነኝ አላቸው። ብዙ ጊዜ ስለ ትንሣኤው አስተምሯል። አስቀድሞም ቢሆን ምልክትም ሰጥቷል። ዮናስን ምልክት ሶስት ቀን ሶስት ሌሊት በአሳ ሆድ እንደነበረ እሱም እንደዛ እንደሚሆን እንደሚነሳ፣ ይህንን መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ብለዋል። ያደረገው ሆነ ብሎ በራሱ ፈቃድ ለሞት ራሱን ሳብጀክት አደረገ ለሰዎች። ግን ትንሣኤ ስለሆነ ሞት ሊይዘው አልቻለም፣ ምክንያቱም እሱ የትንሣኤው አምላክ ነው። ይሄ ታዲያ የክርስቶስ ትንሣኤ የክርስትና እምነት መሠረት ነው። ነኝ ያለውን ሁሉ እንደሆነ እኔ ነኝ ብለዋል። እኔ ሙሴን ያናገርኩት አንሁ ነኝ ብለዋል። እኔና አብ ምንድነን ብለዋል? አንድ ነን ብለዋል። እኔን ያየ አብን አየ ብለዋል። አምላክነቱን በግልጽ ተናግረዋል። ነኝ ላለው ሁሉ ማረጋገጫው ከሞት መነሳቱ ነው። ስለዚህ የክርስትና እምነት መሰረት ይሄ ነው። ጳውሎስ ለዚህ ነው ክርስቶስ ከሞት ካልተነሳማ እንግዲያው በከንቱ አመናችሁ ይላል። ክርስቶስ ከሞት ተነስቷል። ደግሞም ስለተነሳ እሱ ስለተነሳ ጳውሎስ አንደኛ ቆሮንቶስ ላይ የሚያስተምረን እኛም ትንሣኤ አለን። ቅድም እንደነገርኳችሁ አንደኛ ተሰሎንቄ ምዕራፍ አራት ላይ እንደተጻፈው በሕይወት ካለን ጌታ ዛሬ ቢመጣ እኛም ተቀይረን አካላችን የከበረ ሆኖ ወይም የሞቱት አስቀድመው ተነስተው በአንድ ላይ እንነጠቃለን። ያ አለ አንደኛ ቆሮንቶስ 15 እና አንደኛ ተሰሎንቄ ላይ እንደተጻፈው። እንደገና ለብሉይ ኪዳንም ቅዱሳን ትንሣኤ አለ። እንደገና ለመከራው ዘመንም ቅዱሳን ትንሣኤ አለ።
ይሄ ሁሉ ለምንድን ነው በትሉ? እሱ ትንሳኤ ስለሆነ የትንሳኤው አምላክ ስለሆነ ሌላው ትንሳኤ ሁሉ መሰረት በዚህ ላይ ያለ ነው። ለከ እሱ እንደተነሳ እኛም እንነሳለን። ላሳጥርላችሁና ታሪኩን አንብቦ ወደ ማርያም እንሂድ። ወደ ማርያምና ወደ ማርታ ቶሎ ቶሎ ላንብብላችሁ። ሁለት ደቂቃ ነው ያለኝ ግን በተቻለ መጠን ጨርሳለን። ምን ሆነ ብትሉ ቶሎ ቶሎ እናንብበው። ምራፍ 11 ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አላዛር የሚባል አንድ ሰው ታሞ ነበር። አላዛር ታሞ ነበር። እህቶች አሉት ማርታና ማርያም የሚባሉ ሶስቱ አብረው ይኖራሉ። ከሚኖሩት ቢታንያ ነው። ቢታንያ ከኢየሩሳሌም 2 ማይልስ ነው የሚርቀው። ደግሞም ከመካከላቸው የማርታ ስም አስቀድሞ ስለሚነገር ብዙዎች እንደሚያምኑት ታላቋ ማርታ ነች። ማርታ እነኛ አብረው ሲኖሩ ሳለ እንግዲህ ደግሞ ወላጆቻቸው ምን እንደሆኑ ምንም መጽሐፍ ቅዱስ አይነግረንም። ሞቶ ሊሆን ይችላል የሉም። ግን ሶስቱ አንድ ላይ ነው የሚኖሩት። አንድ ወንድ መካከላቸው ያለ ታናሽ ይመስላል አላዛር ለቤቱ ብርቅዬ ታሟል። ክርስቶስ ወደዚህ ቤት ይሄደ ወደነዚህ ሰዎች ቤት ይሄደ ብዙ ጊዜ አብሮ ይጫወታል። ይወዳቸዋል፣ ይወዱታል። ከነደቀ መዛሙርቱ ያስተናግዱታል። ብዙ ነገሮች አሉ። ሲታመም ጊዜ ቶሎ ቢመጣላቸው እሱ ታምር አድራጊው ትንሳኤም የፈለገውን ነገር ማድረግ የሚችል እንደሆነ ያውቃሉ፣ ያምኑበታል። ላኩበት መልእክተኛ። መጣ በጊዜ? አልመጣም። ለምን አልመጣም? አውቆ እኮ ነው አልመጣም ይላል መጽሐፍ ቅዱስ። ስታነቡ ብትሄዱ አውቆ እንደው ሁለት ቀን ዘገየ። ለምን ሁለት ቀን ዘገየ? አራት ቀን እንዲሞላው። እነኛ አይሁዶች አንድ አባባል አላቸው፣ ነፍስ ከስጋ ከተለየች በኋላ እንደገና ነፍስ መታ ትጎበኛለች፣ አንዳንዴ ልትገባ ትችላለች ብለው ያምናሉ። ወዲያው ትኩስ ሆኖ ቢመጣ ኖሮ ባኖ ነው ተነሳ ሊሉ ይችላሉ። ተቀብሮ መበስበስ እስከሚጀምር ድረስ ቆየ። እየወደዳቸው ይወዱታል። ለምን? አንድ ሴት እውነተኛ ታሪክ ምስክርነት ሰምቻለሁ። ይህንን ቃል ስሰማ ኢየሱስ ይህን ካረገ በቃ ይቅርብኝ አለች አሉ። እና ግን ዘገየ። ሲያስረዳ ለደቀ መዛሙርቱ ምን አላቸው? ወንድማችን አላዛር ተኝቷል እንቅልፍ ናለ፣ ላስነሳው ሄዳለሁ አለ። አይ እነሱ ደግሞ አልገባቸውም፣ እንቅልፍ ያለ መስሏቸው ሌላ ሰባትን ኬሲ ውስጥ ሲገቡ አይ መሞቱን ነገራቸው። ደቀ መዛሙርቱ ይህንን ወሬ ሲሰሙ አልወደዱም። ያልወደዱበት ምክንያት ቢታንያ ለኢየሩሳሌም ቅርብ ነው። ባለፈው ጊዜ በቅርቡ ሊገድሉት ፈልገው አይሁዶች እንደነበር ያውቃሉ። ከዚህ የተነሳ አሬ ቅርብ፣ እንዴት ወደዛ ትሄዳለህ አሉት። ኤኒዌይ ይሄ ሁሉ ወደ መስቀል የሚሄድበት ጊዜ የተቃረበበት ነው። አንድ ሳምንት ወይ ሁለት ሳምንት ቢቀረው ነው። የፓሽን ዊክ አልገባንም፣ ግን ከዛ በፊት ባለው ጊዜ ነው። አሁን ቶማስ ምን አለ? አይ ያው ሞት አይቀርም ከሄደ ወደዛ፣ እኛም ከሱ ጋር ሄደን እንሙት አለ። መጡ። ሲመጡ ማርያም መምጣቱን ስትሰማ ገና ከሩቅ መንደሩ ሳይገባ ነው የተቀበለችው፣ ማርታ ማለቴ ነው። እና መጣች ሰምታ። ስታገኘው ምንድን ነው ያለችው? በዚህ ኖረህ ቢሆን ኖሮ ወንድሜ አይሞትም ነበር። ወቀሳ እኮ ነው፣ ይገባቸዋል አይደለም? ፍቅር አለው። ግን አንተ እዚህ ብትኖር ኖሮ እኮ ከሞተ በኋላ ሊረዳኝ አይችልም ነው አይደለም? እምነቷ ቢኖር ኖሮ ግን መርዳት ይችላል። ትንሣኤ መሆኑን አላወቀችም። ጌታ ምን አለት? አይዞሽ ወንድምሽ ይነሳል አላት። የዛን ጊዜ ምን አለች? ወደ ዶክትሪኗ ሄደች። አይደለም እንዴ? ያው ያምናሉ ትንሣኤ እንዳለ። አዎ አንድ ቀን እንደሚነሳ ወንድሜ አምናለሁኝ ወደፊት። ጌታ ገረመውና ኖ ወደፊት አይደለም፣ እኔ ማንኛ አላት? ትንሣኤ ነኝ፣ እኔ ህይወት ነኝ።
በእኔ የሚያምን ሕያው ነው አላት። የዛን ጊዜ ለቀስተኛል አይሁዶች ለቅሶ ያጠብቃሉ። እኛም ከነሱ ያገኘ ነው በዓል ሳይሆን አይቀርም። በተለይ ሰባት ቀን በቃ ለቅሰኛ ከቤት አይጠፋ። አሁን ለቅሰኞች ሁሉ ማርያም እህቷ እንደሄደች ስትሰማ ኢየሱስ መምጣቱን ስትሰማ ውልቅ ብላ ስትመጣ ወደ መቃብሩ ሄዳ ልታለቀስ መስሏቸው ቤት ውስጥ ያለ ለቀስተኛ ሁሉ ተከትሎ መጥቷል። ገምቱ እሷም መጣ ልክ እህቷ እንዳለችው አንተ እዚህ ምትኖር ኖሮ ወንድሜ ወቀሳ ነው የት ነው ያደረጋችሁት አለ። ላሳጥረው ወደ መቃብሩ ስፍራ ሄደ አሳዩት። ኢየሱስ በመንፈሱ ታወቀ አዘነ። ሲያለቅሱ አይቶ እንደውም እንባውን አፈሰሰ ይላል ብታነቡት። ከዛ አንሱ ድንጋዩን አለ ድንጋዩን አንከባሉት። ተው ጌታ ከሞት እኮ አራት ቀኑ ነው መሽተት ጀምሯል። ግን አዘዛቸው ግድ የለም። ከዛ አላዛር ሆይ ውጣ ሲለው አላዛር ወጣ። ምክንያቱም እሱ የትንሣኤው ጌታ ነው። እሱ ካዘዘ ሙታንም ይታዘዛሉ። አምግላድ አላዛር ሆይ ውጣ ማለቱ ሙታን ሞት ሆይ ልቀቅ ቢል ኖሮ እዛ ያለው ሁሉ ይነሳ ነበር። ለይቶ ነው አላዛር በስሙ ጠርቶ ነው። እንደውም ሰማይ ላይ አላዛርን አንተ ጌታ እኮ ይጠራል ምድር ላይ ቶሎ ሂድ እንጂ ብለውታል መሰለኝ። እሱም ፈጥኖ መጣ ተተብትቦ ነው የወጣው። ፍቱት አላቸው። የትንሣኤው አምላክ የዚህ አይነት ነው። እኔ ምንድን ነኝ አለ ትንሣኤ ነኝ ሕይወት ነኝ አለ። ጌታን ማግኘት ትንሣኤ ማግኘት ነው፣ ሕይወት ማግኘት ነው። አሁን በኋላ እግዚአብሔር እናመሰግናለን። አምስት ደቂቃ ብቻ። ክብር ለትንሣኤው አምላክ ይሁን። ኦኬ፣ እንነሳ። አንገቶቻችንን ዝቅ አድርገን ጸልያለን። አጭር ጸሎት ነው፣ አላቆያችሁም። እግዚአብሔር ሆይ ስለሰማነው ቃል እናመሰግናለን። የትንሣኤ አምላክ ነህ ጌታ ሆይ፣ አንተ ታላቅ አምላክ ነህ። እንዳልከው እኔ ነኝ ያልከው ነህ። ያህዌ ነህ፣ አኒሁ ነህ፣ ሐሼም ነህ። ጌታ ሆይ ያንተ በመሆናችን እናመሰግናለን። አሁን ሕይወት የሰጠህን አንተ ነህ። ሞት ለእኛ የመጨረሻ አይደለም፣ የመልካም ነገር ሁሉ መጀመሪያ፣ የደስታ ሁሉ መጀመሪያ ነው። ጌታ ሆይ ሕያዋንና ዘወ ያለን ጌታ ሆይ አንድ ቀን ደግሞ በከበረ አካል ከአንተ ጋር አንተን የሚያምኑ ሁሉ በአንድ ላይ ሆነው በዚህ ምድር ላይ ለሺህ ዓመት እንደገናም ከአንተ ጋር በአዲስቷ ኢየሩሳሌም ለዘላለም እንኖራለን። ለዚህ ስላበቃህና ለዚህ ስለመረጥከ እናመሰግናለን። ክብር ላንተ ይሁን። ይህን ከሰዓት በኋላ ባርክልን ጌታ ሆይ። ቃልን እያሰብን አንተን እያሰብን መመላለስ እንድንችል እርዳ። እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን። በሰላም ሂዱ፣ ተባረኩ።